አቶ ዳንኤል ክብረት ማምሻውን ከግድያ ሙከራ መትረፋቸው ተነግሯል በሂደቱም ከጠባቂዎቹ አንዱ ሲገደል ሌሎች መቁሰላቸው ነው የተሰማው ዳንኤል ክብረት ከግድያ ሙከራ ማምለጡ መረጃ ድርሶናል ግን እያጣራን ነው ጠባቂው መገደሉን ግን አረጋግጠናል ሰላም ሰላም እንዴት አመሻችሁ ውድ አማራ ልጆች ና ውድ ኢትዮጵያውያን እንግዲህ ከመሸ ከአማራ ምድር በጣም ቆንጆ ዜና ከአዲስ አበባ ደግሞ አስገራሚ ዜና ሰምተናል ዲያቆን ዳንኤል ክብረት ዛሬ አመሻሹ ላይ አዲስ አበባ ውስጥ የግድያ ሙከራ ተደርጎበታል እሱ ሲተርፍ ጠባግን ግን ቆስሏል ማን ይሄንን ድርጊት እንደፈጸም አልታወቀም ነገር ግን የአማራ ክልል ከፍተኛ ባለስልጣናት የሆኑ ወይም ደግሞ ከአማራ ብልጽግና ተወክለው ፌዴራል መንግስት ውስጥ እያገለገሉ የሚገኙ አማራ ተብለው የሚጠሩ ግለሰቦች የትኛውንም አይነት እርምጃ ቢወሰድባቸው የመጀመሪያ ገዳያቸው አብይ አህመድ እንደሆነ ሊያውቁት ይገባል ይህንንም ከአቶ ግርማ የሺጥላ ተጠቅሞ መጣልን አስተምሮናል በሌላ ዜና የፋኖ ውጊያ አለቀለት ከዚህ በኋላ ከተማ ተመልሶ አይመጣም ስትሉ የነበራችው ግለሰቦች ዛሬ ፋኖ ጃማ ደጎሎ ከተማን የአብይ አህመድ ሰራዊትን ገርፎ ገርፎን ነው አስደናቂ ድልን ነው ያስመዘገቡት ጀግኖቻችን ደውቦሎን በቅርቡ ጨብጦ የሚያሳየን ድንቅ የፋኖ ስብስብ እየተፈጠረ ነው ትልቅ ድል ነው በሌላ ዜና ቋራ ገለሎ ወዲያ ጀምሮ ትልቅ ውጊያ ሲደረግበት የነበረ ቦታ ነበረ በዛሬ ዕለት የማረፋኖ ቦታውን ገርፎን የተቀበለው የከተማው ፖሊስ የከተማው ባንክን ዘርፎ እስኪጠፋ ድረስ ጭር ብሏል ከተማው የማረፋኖ ከተማውን ተቆጣጥሯል ድሉ በዚሁ ይቀጥላል የትኛውን ቦታ ላይ የአማራ ትግል ይቀጣጠላል እናሸንፋለን ሰላም ሰላም እንዴት አመሻችሁ ውድ አማራ ልጆችና ውድ ኢትዮጵያውያን እንግዲህ ከመሸ ከአማራ ምድር በጣም ቆንጆ ዜና ከአዲስ አበባ ደግሞ አስገራሚ ዜና ሰምተናል ዲያቆን ዳንኤል ክብረት ዛሬ አመሻሹ ላይ አዲስ አበባ ውስጥ የግድያ ሙከራ ተደርጎበታል እሱ ሲተርፍ ጠባቅ ግን ቆስሏል ማን ይሄንን ድርጊት እንደፈጸመ አልታወቀም ነገር ግን የአማራ ክልል ከፍተኛ ባለስልጣናት የሆኑ ወይም ደግሞ ከአማራ ብልጽግና ተወክለው ፌዴራል መንግስት ውስጥ እያገለገሉ የሚገኙ አማራ ተብለው የሚጠሩ ግለሰቦች የትኛውንም አይነት እርምጃ ቢወሰድባቸው የመጀመሪያ ገዳያቸው አብይ አህመድ እንደሆነ ሊያውቁት ይገባል ይህንንም ከአቶ ግርማ የሺጥላ ተጠቅሞ መጣልን አስተምሮናል በሌላ ዜና የፋኖ ውጊያ አለቀለት ከዚህ በኋላ ከተማ ተመልሶ አይመጣም ስትሉ የነበራችሁ ግለሰቦች ዛሬ ፋኖ ጃማ ደጎሎ ከተማን የአብይ አህመድ ሰራዊትን ገርፎ ገርፎ ነው የተቀበለው አስደናቂ ድል ነው ያስመዘገቡት ጀግኖቻችን ደውቦሎን በቅርቡ ጨብጦ የሚያሳየን ድንቅ የፋኖ ስብስብ እየተፈጠረ ነው ትልቅ ድል ነው በሌላ ዜና ቋራ ገለሎ ከትላንት ወዲያ ጀምሮ ትልቅ ውጊያ ሲደረግበት የነበረ ቦታ ነበረ በዛሬ ዕለት የማረፋኖ ቦታውን ገርፎን የተቀበለው የከተማው ፖሊስ የከተማው ባንክን ዘርፎ እስኪጠፋ ድረስ ጭር ብሏል ከተማው የማረፋኖ ከተማውን ተቆጣጥሯል ድሉ በዚሁ ይቀጥላል የትኛውን ቦታ ላይ የአማራ ትግል ይቀጣጠላል እናሸንፋለን